ተመልሰናል አድማጮቻችን አብራችሁን ስለሆናቸው አብራችሁን ስለምትቆዩ ከልብ እናመሰግናለን ብለይ አውሩኝ ቃሉን ሙሉ ላውራ የሚያስብል ዜና ይቼ ነው የሚያስብል ዜና ኮበጣም ያስብላል አብረን ብንል ጥሩ ይመስለኛል እሺ አይመስልሽም ልቀጥል በቻይና ለእርድ ሊቀርቡ የነበሩ አንድ ሺህ ድመቶች በፖሊስ ተያዙ ይለናል ልቹ ሀማተብ ምናምን ይባላል እኮ እንደ ቱሪስት ናእኔ ስም ያልኩት ወድጅ መጀመሪያ የሆነ ሆነ አቡነ ዚ ሰማያት በል ምናምን ይባላል ብለዝም ብለሽ ዳዊትህን ምናምን ይባላል ብዙ ያስብላል የነዚህ ግፍ ግን የት እንደሚያደርስን እንቀጠልሽ ስንትን ድመት አንድ ሺ አንድ ሺ ድመት አንድ ሺ ድመቶች ለነገሩ ለሁለት ቻይና ነው የሚበቀው ለሁለት ቻይና እኔ ኮኝ አስፈራ የሆነ ቻይና አለ ድመታችንን በጣም አተኩሮ ሳያት ነበር ታቃ ልልክ ሰንጋስ ያልፍም እንደሚል ምራ ቁኔል ዳቢቱ ምና የሚለው ዳቢቱ ምና ይሄ ከባድ ነው በቻይና ከአንድ ሺህ በላይ ድመቶች ከታረዱ በኋላ እንደ አሳማ ወይም የበግ ስጋ አስመስለው ለመሸጥ ሲንቀሳቀሱ መያዛቸውን ፖሊስ አስታውቋል ከባድ ነው እዛው ቻይና ነው አይደል ቻይና ነው ቻይና ነው ትከለክላለች እንዴ ቻይና ድመት ትከለክላለች አሁ አንድ ሺ ነሱ ያገኙት ነው አንድ የሚበሉት ነው ብዛቱ ነው ብዛቱ ጄኖሳይድ ነው አሉ ማለት ካልሆነ ማለት እነሱ ችግር ያለባቸው አይ የእንስሳት ደነት ተሟጋቾችን ባደረጉት ጥቆማ ነው ይሄ ስራ የተያዘው ና ትንሽ ይከላል አንዳንዴ እነሱ የማይበሉት ነገር የለም ማለት እንግዲህ ው አኗኗራቸው ሆናል በእርግጥ ከሆነ ጊዜ በኋላ ነው የቻይና ታሪክ የተቀየረው ያገኙትን መብላት የጀመሩት ከሆነ ጊዜ በኋላ ነው ሆኖ ከሚመጣ እድገት ቢቀር መርጣለሁ እንደ ነ ትበያለሽ እንደ ወጣ ያለ ነገር ምን በልትሽ ታቂያለሽ አይበሉም ከሚባሉ ነገሮች ምን በልትሽ ታቂያለሽ አይበሉም በልትሻል ምን ሩቅ አስሄድ ይዛል እንዶም ድመት ይሻላል ካዙ ረብ አይ ግን ሳናቅረብ የት አግኝታችሁ አዞ ስጋ ሲጀመር ያዞ ቆዶ ጫማ ምናም ሲባ የሆነ ቦታ ሄድንና ስሙን አናቀውም ያዘዝ ነው ምግብ ዝም ብለን በቃ በጣት ማንበብ አቃተንና በጣት ይህን ናምጣልን አለው ይህን ሄዳችሁት እሺ ግን የምር አውቀት ነው እግዚአብሔር ያዞ ስጋ መጨረሻ ስንጠይቅ ኖ ኮ ሳይሽ እንዲ ዝልግልግት ይብኛልሽ ረኔ እርግጠኛ ነኝ ወር ጸበል ወር ጸበል አንብባችሁ ዘጹ ወር ጸበልኝ እኔ ምን አጋጠመ ይመሰልሽ ስድስት ኪሎ እያለን ኬኔዲጎን አንድ ሌላ ላይብራሪ ይሰራል እና በአጋጣሚ እዛ ኮንስትራክሽኑ ከያዙት መካከል አንድ ያክስቴ ልጅ ነበር ና ይመጣ ነበር እኔ እንዲያገኘኝ እና በቃ አግኝቶ ምናምን እያወራ አንድ ቀን እዛ ቁጭ ቻይናዎች ናቸው ያዙት እና ፈንዲሻ ነገር የሚመስል ነገር ሰጠኝ እንዴት እንደጣፈጠኝ አነከትኩት አልኩ ከዛ መቶ ቻይናው በድግ አድርጎ ሲበላ የቻይና ምግብ ነው እንዲያልኩት አዋ ከዛ በቃ ምንም ብዬ ሳዞረው ስኔክ ነው የሚለው ምንድን እስኔክ ነው ስና እሱ ደግሞ አይ ከእስኔክ አለ ማይዞ ምና ስናክ ነው አለ ቀንዳውጣ ስናክ ቀንዳውጣዎች እነሱ እስኔ ስኔሉ ነው የት ልዩ እና አስቢው ይሄ በጣም ያዝናናል በጣም ለብዙ ጊዜ አፌን አላም ነው ነበሩ የኔውን ላልመስልያለ እና አንዳንዴ ቢቻ ለ ምንም በተለይ አሁን እኛ አገር ላይ እኔ አሁን ከዛ በኋላ ምንም ነገር ስበላ በጣም እርግጠኛ ነው የታሸገ ምግብ ስበላ ሶስት አራት ያጣርች በተለይ ከውጭ የመጡ ሰዎች ይዘው ሲመጡ አጣርቼ ቢያንስ በተለይ ጾም ሲሆን ግልግል ነው ምንም ነገር አታስተስተስ አይ በቃ ጾም የኛን ብለሽ ትገለጋለሽ አሁን ክርክሮም የሚሆነው ጾም የለውም ጾም አለውም ይለው አይደለም ይሆነ እንትን ይበላል አይበላም አይደለም አሁንና እንደዚህ አሁን ቅርብ ጊዜ ራሱ ይሆነ ሰተውኝ ላይ ከተ እንደ እንትን ነው እንደ ስፖንጅ ነው አበልተሻ መሰለኛ አብረሽኛል ናምረ ነገር ተው እና ኤርገንዶ መሰለኝ ገ ማሽሜሎ አራለለም ማርሹ ላለው አፊሽ ላይ ገብቶ እና እንዲ ይሄ ነገር እኔ ስምከራክሮ ጾማሉ ጾም የለውም እነሱ ሌላ ቦታ ደርሰል አንዳንዴ የምንበላቸውን ነገሮች ቢቻል አለ የውጭ ምግቦች ሲሆኑ ኤክስፓር ቤትም ቼክ ብናደረግ ዝም ብለን እንዳገኘ አፈፋርገን ወዳፋችን የምንከተው ነገር አለ ከተቻለ ደግሞ እንደዚህ በቃም ቀርቦ ከሆነ ምንነቱን ጠይቀን አንዳንድ ሽም ይዘንና ዝም ብለን ዘገን ምናደርገዋለ እንደኛ ገር ዳቦ ቆላል የሚቆርጡት እነሱ ምናምን ነው እየቆራረጡ ብጥንቃቄ ብናደርግበት አሪፍ ነው ሌላው ደግሞ ከምግቡ ጋር ተያይዞ ከእኛ ሰውነት ጋር ላይስመማ የሚችል ነገር ይኖራል ለምሳሌ ስኳር ነክ ነገር የሆነ ጨው የበዛበት ሊሆን ይችላል ሌላው ደግሞ የእኛ ሰውነት ሊቀበሉ የማይችል ምግብ ይኖራል እነሱ በደንብ ቼክ አርገን አንዳንዴ በዛ ድፍትም ማለት ሊኖር ይችላል እኛ ገር ሲመጣ በዛ አርጎ መጠቀም እንወዳለን መድኒት ራሱ እውነታ በደንብ ፓራስታሞል ስለ ማይሻለም እና ቢቻለመድ ናቸው እንደ ልምድ ያዝ ነገሮች በጣም ይከብዳሉ እኛ ገር ስለዚህ በቃ ምንም ዜ አያስገርምም እንለፈው ምን አንቺ አዞ በልተሽል ምን ድመት እንትኑ ይገርማሉ ይል ሂሳቡ የድመት ስጋ በአንድ ድመት አራት ነጥብ አምስት ዮሀን የሚሸጥ ሲሆን አራት ነጥብ አምስት ዮሀን ስንት ነው በኛ ቋሚመሰሏልንመለ ሲሆን አንድ ድመት ከ አራት እስከ አምስት ድመቶች መውለድ ስለምትችል ለነጋዴው እንደሚያዋጣው ስለዚህ አራት ነጥብ አምስት ከሆነ አምስት ብትወልድ ብሎ ሀያ ብሎ አባስተው ነው የሚሸጡት በምትወልድ ነው ይህን ያህል ልትወልድ ትችላለች በሚልም ይባዛል ወንዳፈር በላ እድመቶቹ የጎዳና ወይም የቤት ውስጥ መሆናቸው አልተገለጸም ማለ ሲበሉ እንትን አይልም አ ሜኑ ላይ የጎዳና ግን የተሰበሰቡት አንድ ሺ ድመቶች ከጎዳና ይሁን ከቤት ውስጥ ተለቅመ ይሁን አይታወቅም ነው የአሳማ ስጋ ና ስጋ ቋሊማ ሆነው ሊያገለግሉ ወይም ደግሞ መተኪያ ሆነው ሊያገለግሉ ይችላሉ የተለያዩ ክፍሎችም ላይ ድመቶቹ ተሸጋግረው ይሸጣሉ ሲሉም ተናግሯል ከባድ ነው እንግዲህ እያያችሁ ብሉ እንግዲህ አሁን እኛ አገር ላይ ምናልባት ያሰማ ስጋ እየተለመደ መጥቷል ክርስቲያን እምነት ያለው ሰው ይበላ አይመስለኝ ሙስሊም ክርስቲያን የሚፈቀድ አይመስለኝ መጽሐፍ ቅዱስ ይከለከላል አዎ ሸኮና ክፍትና የሚያመነዥግ ነው የሚለው አንዴ በእውቀቱን ግጥማ ቃሉ እርቧቸው ምናምን ነገር በረሃ ላይ እየሄዱ ግመላን አያትከሩ ቅድመ ታመነዥጋለች ኦሬዲ እና በቃ ግን እንደማትበላ አውቀዋል ለምን ሸኩን አደፍ ብቻ ግን አሸዋ አደፍ ነዋታአሾአደፍስለዚ በሏት አንዳንዴ አሁን አለ ለምሳሌ ለልጆች ተብሎ ምናም ሲሰጥ አያለው ና ምናልባት ከእምነት ጋር በእርግጥ እስከ ሰባት አመት ድረስ ይባላል ያሳማስቅ ያሳማስቅ ለዚሁ እንዲያውም ቅርብ ጊዜ የሚወለዱ ልጆች ምግብ ጥሩ ላይ ነው ጥሩ ናቸው ምግብ ላይ ጥሩ ናቸው ያውኖቹ እንዴ አያሳሙ ድሮኛ ከጎረቤት ተቀይሩ ደግሞ ለሽሮ ለሽሮ አሁን ያገኙትን ነው ጥሩ ላይ ጥሩ ናቸው አይበላም የሚባል ልጅ የለም ድሮ ልጅ አይበላም እኮ ምናም ነበር የሚባለ ለማንኛውም ግን አንዳንድ እኛ ሀገር ላይ ለምሳሌ ላይበሉ የሚችሉ ምግቦችን ብንጠረቀቅ እንዲሁም ደግሞ ምግብ ቤቶች ላይ ምን እንደሚያበሉን አናቅም ያው ሁላችንም ያው ፈሪያ እግዚአብሔር አለ ብለን ነው እንጂ እውነት አንዳንድ ስጋው እየበሉ ልስ ሲል አላፊ ላይ ልጭ ሲል ነገር ከዛ ወጥቼ ቼክ ን ማድረገው ራሴን ደናነ አይ ተሸክም ተሸከምን የሚለይ ተራገጥ ተራገጥን የሚለይ ምናምን አይነቱን ለመለየት ማለት ነው የፈረስ ከሆነ ብዙ ጊዜ ጋልብ ጋልብ ልልሽ ይችላል ገብትሻል የህያ ከሆነ ተሸከሚ ምናምን ሊልሽ ይችላል ክባድ ነው እና አሁን ደግሞ እየቀላቀሉ እየሸጡ ነው ምናም የሚባልም ሞሬ ስላለ ተያዙ ሲባል እንሰማለን ምናም ምናምን በተለይ ቼ የህያ ነጭ ነው አሉ ና እንትን ያረጓቃለ ሲያረጓ አሉና እያያችሁ እና ልክ እንደ በልታችሁ ስጨርሱ እግራችሁ እንቼ ካልጉት አራገጡ ካላችሁ ያያ ነው ለመለየት እንዲሆ ፈረስ ነው ሆን አያስተው ደሞ ንትን ካለ የጅብ ነው ማለት ነው ባህሪያችሁ ቀየር ካለ ስለዚህ ለማንኛውም የምንበላቸውን ነገሮች ብናረጋግጠ ሆቴል ላይ ግን ብዙ ጊዜ ለፈጣሪ ሰጥቶ መብላት ምንም ሜኑ እኮ አይደለም አሁን ለምሳ አይጥ የምታበላን ሴትዮ አልሰማሽም ከሳንችስ መሀል ሰ ከሳንችስ መርካቶም ነበረች እና ጆንያ ሙሉ ጆንያ ሙሉ ጠዋት ይገባላታል እንደ ዱለት ነበር የሚቀር ሀይለኛ ዱለት ነበር አሉ ይበሉ ሰዎች ሲናገሩ እስካሁን ጠቃ ነው አይጠፋ የሚላሉ ከባድ ነው እና አንዳንዴ ጥንቃቄ ብናደርግ ጥሩ ነው እንደገና ደግሞ እንዲ አካባቢያችን ላይ ስናይም ዝም አዎ ጥቆማችን አሁን ኔ ከበላው ወስጄ የምጋ ብዙ አይነት ሰው ይሆን መተናል እንዴት ያለ ዱለት ነው ታስቢያለሽ በልጠሽ እና ብዙ ጊዜ ደግሞ የሚጣፍጥ ይመስለኛል የማናቀው ነገር ስለሆነ ቴስቱ ሊጣፍጠን ምናምን ይችላል ተጠራጠሩ አንዳንድ ቦታ ቅቅል አዘሽ ቅቅል ቅቅል እኔ ቅቅል ወዳሉ እና ቅቅል ታዞ ዙሪያውን ስታ ሀያ ጠረጴዛ ሙሉ ቅልጥማለ ድንሻ ጠራጥራል ሄአንዴ አንድ ጓደኛ ለ ነው እንደሚያርዱት ይላል የአጂፒን ባሎ እንስሳለ ስድስት ገር ያለ እና ምናልባት ያው እንግዲህ ለቅቅል ተብሎ የሚሸጥ ስጋ እንዳለ አናቅም ግን እግዚአብሔር አቀል ያለ ቤት ያላችሁ አቃችሁ ንገሩንና ተማምነን እንብላ ባዩ አዎ ቢያንስ አማት በልም ምን ብለን በግነህ ብለንል በግነ ወይ ፍየልነ ብንበላ ጥሩ ነው አዎ ለማንኛውም ከባር በጣም ግን የነዚህ የከፋ አንድ ሺህ መሆኑ አንድ ሺህ ድመቶች በጣም እነሱ ጋር ቢያንስ አንድ መብዛቱ ነው ያስገረማቸው እኛ ገር ግን ያው በድብቅ እያበሉን ስለሆነ ነው አይ እንደዚህ መጋለጥ መቻል አለ እኮ ሊቀይር ይችላል ብዬ ያስባሉ የተለየ ምግብ ስ ማለት ለምሳሌ አሁን አንድ አባት ሲያስተምሩ እንደሰማት ሌሎቹ ለቫይረስ በጣም ተጋላጭ ናቸው ሌሎቹ ለምሳሌ አይበሉ የተባሉት የተለያየ ቫይረስ ተጋላጭ ናቸው አሳማን ጨምሮ ማለት ነው እና እነዛን ነገሮች ስንበላ አሁን ለምሳሌ ባለፈው ኮቪድ ተነሳ የተባለበት አጋጣሚ መላምቱ የተነሳባቸው ቻይና ግን ብሱ ነው እየሮጡ ይዘዋት ነው የሌሊቱ አንዳንድ ግራል የሚያጋባኝ በተቻለ መጠን የምንበላበት ቦታ ቢያንስ የምናቃቸው ሰው ምግብ ቤቶች ቢሆኑ ቢያንስ አክብረው አይተወተው ትንሽ ትንሽ ብቻ አርግበት ካይጡ ትንሽ ብቻ ድመቱ የሚሉ አዝ ነው ገብት ሙሉ ከመብላት አይሻል አንዳንዴ ብፌውን በጣም ሲበዛብኝ ይጠራጠራሉ ሳዩ ሆነ በእግርሽ ሄደሽ የማጨረሹ ብፌ ያላን በሳይክል ምና ሄደሽ መታለሹ ና እዛ ጋር መሀል ላይ ቆሚ ስታይ ምና ይሁላ ከበሬ ብቻ ኖት ያለሽ የሚያስደነግጡ አሉ በሬ እንዴት ሄኑላ አርባ ምናምን አይነሳ ሊሆን ይችላለች ታስብ ያለች አ በጣም እና አንድ ሁለቱን በልተናቸዋል ይሆን ግን ለነሱም እንግዲህ እግዚአብሔር ልቦና ይስጣቸው ለእኛም እንግዲህ መስማማቱን ይስጣ ሌላም ይባላል አብሳንበላል ኖር አብራችሁ ስለምትሆኑ አብራችሁ ስለምትቆይ ከልብና መሰግናለን